ሰላም አሌይኩም ረህማቱላሂ ወበረካቱ ድና የተከበራችሁ ውድ ቻና ላይ ተከታይ በሙሉ እንዴት ናችሁ ሰላም ናቸው ወይ ዛሬ እንግዲህ ከሌላ ጊዜ ላይ የት ያለ ነገር ይላቸው ማጥቻለሁኝ በጣም ደስ የሚል ኮልፌ አጠናተራ መችም ሁላችሁም ታውቁታላችሁ ብዬ ተስፋ አድርጋለሁ አዲስ አበባ ነዋሪ የሆናቸውት ማለት ነው በጣም ደስ ይላል በጣም ነው የሚያምረው አበባዎች የተለያዩ እቃዎች የቤት የምትፈልጉት ነገር በአጠቃላይ አለ በጣም ለየት ያለ ነው የሆነው ከበፊቱ ማለት ነው በጣም ደስ ይላል ሄዳችሁ ካላያችሁት በስተቀር አታምኑ በጣም ነው የሚያምረው ቦታው ራሱ እቃዎች ምናምን መግዛት የምትፈልጉት ሁሉም ነገር አገራችን ውስጥ የሌለ ነገር የለም የዳቦ ምጣዶች የተለያዩ የአበባ ማስቀመጫዎች ቲቪ ስታንዶች በአጠቃላይ እንደምታዩቸው ማለት ነው እኔ እንደውም በደንብ አልቀረስኩም እንጂ በጣም ደስ የሚሉ ቲቪ ስታንዶች ምናምን የእጣን ማጭሳዎች የተለያዩ እቃዎች ም ግን ያቸው በአጠቃላይ እዚህ ማለ ማለት ነው እቃ ዝም ብለው ከዛ ተሸክማችሁ ብራችሁ እንትን ማለት የለባችሁ የምትፈልጉትን እቃ እዚህ የሌለ ነገር የለም ሁሉም ነገር ሞልተዋል ዋና ብር ይኑር እንጂ እዚህ የምትፈልጉትን እቃ የአረብ ሀገር የምናያቸው እቃ በአጠቃላይ እዚህ አለ ማለት ነው ብራችሁ እዛ አታቃጥሎ ብራችሁ እዛ አትጨርሱ እስቲ እዋቸው እንዴት እንደሚያማምሩ ወላሂ በቃ እንዲሁም ይሄ ሀገር ነው እስከምትሉ ድረስ ማለት ነው አንዳንዴ የውጭ እቃ በአጠቃላይ እኛ ሀገር ውስጥ አለ የምትፈልጉትን ሁሉም ነገር ሞልተዋል እና ብራችሁ እዛ አታቃጥሎ ብዬ አለው ማለት ነው እዚህ የምትፈልጉትን የፈለጋችሁትን አይነት የቤት እቃዎች ብትሉ የማሽነክ ነገሮች ብትሉ የተለያዩ ነገሮች እዚህ ሞልተዋል የልብስ ማጠቢያዎች እንደምታዩቸው ማለት ነው የልብስ ማጠቢያዎች እንደፈለጋችሁ በከለር በተለያየ እንትኖችን ያው እንትናችሁ የተለያየ ቢሆንም አለ የምትፈልጉትን ነገር አበባዎች ብዙ ነገሮችን አሉ በጣም ደስ ይላል ሀገራችን በጣም የምታምር ሀገር አላ ሰላሙን አምጥቶልን ሀገራችን በሀይል ነገር እንትን ይበልልን እንጂ እቺ ፔርሙዝ እንደምትመለከቷት ሁለት ፔርሙዞች አንድ ሺ ብር ናቸው ሁለቱ አንድ ላይ ጠጉም ማለት ነው አረባ ላይ ይሄ ቡና ጋ ምናምንትን ምንልበት ሁለቱ እዚያ ላይ አንድ ሺ ብር ነው ሁለቱ ማለት ነው በጣም ደስ ይላል የሚያማምሩ እቃዎች አሉ የተለያየ ነገሮች የረከቦቶች ቤት የምትፈልጉትን እቃዎች ሳህኖች በቃ ምን ሰዎች የሚፈልጓቸው በአጠቃላይ ሞልተዋል የኬክ ማስቀመጫ ብዙ ብዙ ነገሮችን አሉ ብራችሁ እዛ ታቃጥሉ ብር እዚህ እቃ የሌለ ነገር አይምሰላችሁ እንደ ድሮ አይደለም ሀገራችን በጣም ተለውጣለች የኬክ መጋግሪያዎች የተለያዩ ነገሮች አለ እዚ ብራችሁን እዚህ ይዛችሁ መጥታችሁ እዚሁ ብትገዙ ይሻላል በተለይ በተሌ እንደዚህ ተሰባሪ እቃ ከሆነ ከአረብ ሀገር ማምጣት አያስፈልግም እዚሁ መግዛት ትችላላችሁ በጣም ደስ የሚሉ እቃዎች ይኖራል አሉ እየመጣችሁ ደግሞ ያው ቦታው ላይ ሆናችሁ ነው ማንኛውም ነገር ላይ ማየት ማመን እንደሚባል ማየት ማመን ይባላል ና ቦታው ላይ ሆናችሁ ስታዩ ደግሞ በጣም ነው ምትወዱት የምታውቁትም ማለት ነው እና ሀገራችን ምንም ነገር የጎደላት ነገር የለም የቤት እቃዎች በጣም ደስ የሚሉ የቤት እቃዎች አሉ ምትፈልጉትን ነገር በቃ ውጭ ሀገር ያየ ነው ባጠቃላይ የምን ውጭ ሀገር እንደውም ፋሽን ተከታይ የተለያዩ የእቃዎች የቤት እንትኖች በየጊዜ ፋሽናቸው ጠብቆ ለመቀየር እኛ ሀገር ነው የሚሻለው አረብ ሀገር ስንት አመት እንትን ያሉት አደለም እንዴ የሚለብሱት እኛ ሀገር እኮ ፋሽን በመጣ ቁጥር ሁሌ ነው የሚቀያየረው ብር እንጂ እዚህ ሀገራችን የሌለ ነገር የለም ሁሉም የሚሏችሁ ደግሞ አንድ እቃ ስትገዙ ከዱባይ የመጣ ነው የቻይና እቃ ነው የሳውዲ እቃ ነው በቃ ብዙ ነገር ይላሉ ማለት ነው እና ሳተቃው ራሱ ስትገዙ የት ሀገር እቃ እንደሆነ እራሳችሁም አይታችሁ ጽሁፉ ላይ ይኖራል እቃውም ላይ ጽሁፍ ስለሚኖርበት እሱ አያቅታችሁም አይታችሁ ትገዛላችሁ እና በጣም ደስ የሚሉ ድስቶች ከዛ አሁን ከአረብ ሀገር ድስት ተሸክማችሁ የምትመጽዋላችሁ ድስት ምን ያደርግላችኋል እዚህ በእርግጠኝነት ካመጣችሁት ይጠቅማችኋል ግን አለ አሁን እዛ ለምሳሌ እዛ አሁን ትልቅ እየትልቅ ደስተ የሚባለው የመጨረሻ ትልቁ የሚባለው እዛ ሀገር የሚገዛው ወይ አምስት ሺ ወይ ደግሞ ስድስት ሺ ሰባት ሺ ብትገዙት ነው ምንድ ነው አንድ ሺ ወይም አምስት አምስት ሺ በቃ እንደዛ ነው ብትገዙት እዚህ ደግሞ ስታመጡት አስር ሺ አስራ ምናምን ሺ እንደዛ ነው የሚሸጡት ማለት ነው ምክንያቱም እነሱ የሚያመጡት ከውጭ ነዋ ያው ያው ነው ብሩ ያው ነው ምንም ልዩነት የለውም አሁን እኛ ሀገር በአብዛኛው በአብዛኛው የትኛው ዕቃ የሚሸጠው የውጭ ዕቃ ነው በአብዛኛው ጊዜ እቃዎች ራሱ የሚሸጡት የውጭ እቃ ነው ምንም ነገር አይታጣም ሀገራችን ውስጥ ብራችሁ ብቻ ይዛችሁ መጥታችሁ በራሳችሁ እንትን ማለት ትችላላችሁ ማለት ነው በጣም ደስ የሚሉ እቃዎች አሉ ብራችሁ በከንቱ አታቃጥሉ እላችኋለሁ ውዲህ ሀገሬ ልጆች እና ጭልም ብለዋል ይቅርታ አድርጉልኝ በጣም የሚያማምሩ ልብሶች ራሱ አሉ ወላሂ ፋሽናቸው የጠበቁ አሁንኛ አረብ አገር ላይ ሆነን በማይሆን ልብስ ላይ ብራችን ዝም ብለን እናቃጥላለን ማለት ነው ደግሞ እዚህ ይመጣለሁ ብለን ስንል ልብሶች ምናምን ገዛዛለን ግን እዚህ ስታመጡት የዚህ አገር ልብስ የዚህ ልብስ ከዚህ ስታመጡት ምንም ነገር አያደርግላችሁም ፋሽኑ ያለፈ ጊዜውን ያለበት ማይለበስ ጨርቅ ነው የሚሆነው በተለይ በተለይ በቃ እኔ ነገር ቢኖር ከአረብ ሀገር ልብስን ይዛችሁ መምጣት የለባችሁም በቃ የቤት እቃ ካልሆነ እንደውም የቤት እቃ ካልሆነ እንጂ ወይም ደግሞ እንደዚህ የቤት ቤት የምትለብሱት ነገር ቢጃማዎች ምናምን አዎ ይዛችሁ ነው ከአረብ ሀገር በጣም ደስ ይላል ውፍረትም ስለሚኖራቸው ምቹም ስለሚሆኑ ቢጃማዎች እንደዚህ ይሆናል አለ ውስጥ ላይ የምንለብሳቸው ቀለል ቀለል ያሉ እንደዚህ ለብርድ የሚሆን ካገኛችሁ ሀገራችን የታወቀ ነው ብርድ ነው ፀሐይም ቢሆን ጠዋት ማታ ምናምን አየሮች ይኖራሉ እና የቤት ቤት የምትለብሷቸው ቢጃማዎች አሪፍ አሪፍ ካገኛችሁ ይዛችሁ ነው እንጂ ከዛ ሌላ ለውጭ አባያ በእርግጠኝነት አባያ ይዛችሁ ነው አባያ ለባሽ ከሆናችሁ ማለት ነው አባያ እዚህም ውድ ነው ቢሆንም የአረብ ሀገሩ አባያ ደግሞ የተሻለ ጥራት ያለውና ጨርቅነቱ ኳሊቲ ያለው እንትን እንደዛ አይነት አባያ ስታገኙ ገዝታችሁ ነው አባያ ለባሽ የሆናችሁት እንጂ ከዛ ሌላ ሌላ የተለያዩ ልብሶች ብራችን አታቃጥሉ ብዬ እንደ እህትነት ነው የምመክራችሁ በእኔ ባለኝ እና ራሴ ላይ እንትን ያደረኩት ማለት ነው እና በጣም ደስ የሚል ቦታ ሁኗል ኮልፌ ያው ስትመጡ ኮልፌን ለምታቁ አዲስ አበባ ላይ ሆናችሁ ስትመጡ አላችሁ በጣም ደስ የሚል ቦታ ነው ኮልፌ ማለት ያው ሁላችሁንም እናውቀዋለን። ሚያቀው ሰሙ ሰው ደሞ ያቀዋል የሚወደድም ሰፈር ነው በጣም እኔ እኔ እንጃ ገና አዲስ አበባ ከመጀመሬ ስለኖርኩበት ይሁን እኔ ብቻ በጣም ነው ምወደድ ኮልፌ በቃ ኮልፌ ሁሉም ቦታው ሁሌ እዛ ብኖር ነው ደስ የሚለኝ ማለት ነው ኮልፌ በጣም ነው ምወደድ ከየትም ከተማ በቃ የት መኖር እንደው መኖር ትፈልግ ያለሽ ብላችሁ ብትሉኝ ኮልፌ ነው ምለው ማለት ነው በጣም ነው ደስ የሚለኝ ምወደውም ስብሓንአላህ እኔ ለምን እንደሆነ አላቅም ኮልፌ በጣም ነው ወደው እና የተለያዩ ነገሮች አሉ እቃዎች የምትፈልጉትን የኬክ መጋገሪያዎች በቃ ምን ልበላችሁ የሌለ እቃ የጁስ ማሽኖች አሁን አረብ አገል ላይ ሆን አዲስ የመጣ መፍጫ ብለው የሚሸጡት አለ ማለት ነው እና እሱ والله እዚ ሞልተዋል ድንጋይ ይፈጫል ምናምን ይፈጫል እያሉ ራሱ እንትና ዩቲዩብ ላይ የተለያዩ እንትን ላይ ያስተዋውቃሉ በተለይ በተሌ እንትን ይሄ ምን ነበር የሚሉት ኢኪያ ነው አይደለም ኢኪያ ሳይሆን ሴፍ ገለሪ ላይ እንትን ይሉታል ይሸጡታል አሁን የመጣ ይሄ ማሽኑ ማለት ነው ድንጋይ ራሱ ይፈጫል ምናምን እያሉ ያስተዋውቃሉ ታቆት እንደሆነ እሱ ማሽን والله እዚ አለ ሶስት ሺ ስንት ነው ያለችኝ ሶስት አምስት መቶ ነው ምናምን ያለችኝ እና አለ የምትፈልጉትን ማሽን የጁስ ማሽኖች የቡና ማሽኖች የተለያዩ የስጋ መፍጫ የኬክ መጋ እንትን መፍጫዎች በቃ ምን ልበላችሁ የቤት እቃ ባጠቃላይ አለ ውጭ ሀገር የምትፈልጉትን ሁሉም እቃ እዚ ያለ ሞልተዋል ብራችሁን አትጨርሱ እዚህ መታችሁ ትገዛላችሁ ወጣ ወጣ ብላችሁ ስታዩ በጣም ደሳስ የሚሉ እቃዎች አሉ ደስ የሚሉ እቃዎች አሉ እና አሳያችኋለሁ ሆነ የራሱ የገዛሁት እቃ የኬክ መጋገሪያ ና ሳህን ስንት ብር እንደገዛሁት እነግራችኋለሁ አሳያችኋለሁኝ እና በጣም ደስ የሚል ጊዜ ነበረኝ ህጄ ቀኑ ሙሉ እዛ አምሽቼ ነው የመጣሁት ማለት ነው እዛ እንትን እየዞርኩኝ እቃዎች ያየሁኝ ምናምን በነገራችን ላይ መጀመሪያ አይደለም ከመጣሁ ብዙ ጊዜ ሄጅ አለሁኝ እና ብቻ በአጠቃላይ ሀገራችን በጣም ተለውጣለች በጣም የምታምር ሀገር ሁናለች የተለያዩ ችግሮችንም ቢበዛባት አልሐምዱሊላህ እሷ ለማደግ እንግዲህ ጥረት እያደረገች ነው አላ ሀገራችን ሰላም አድርጎ ሁላችሁም ለሀገራችሁ አብቅቶ በሀገራችሁ የምትኖሩ አላ ያድርገን እንሻአላ የሴቶች ልብሶች የተለያዩ ቢጃማዎች ጠጉም ይሄ የሾራብና ሱሪዎች በቃ ምን ልበላችሁ የሌለ ነገር የለም አረባገን ነው እንዴ እስከምትሉ ብራችሁ ይጨነቅ እንጂ የምትፈልጉትን እቃ አለ ያው ከአንድ ሺ በታች ምናምን ልብስ አገኛሉ ብላችሁም አትሉ አንድ ሺ አሁን ለምሳሌ ሰንደል ብለን ምንጠራው አረብ አገር ላይ እንደዚህ ስሊፐሮ ስሊፐር ነው የሚባለው ዝም ብሎ ይሄ ጠለቅ የሚደረጉ ጫማዎች እስከ ከአምስት መቶ እስከ ስድስት ሰባት መቶ ነው የሚሸጡት ትላንትና ራሱ ጠይቄ እንደዚህ አንዳንድ ከአባያዎች ከሱሪዎች ምናምን ከሱሪ በአብዛኛው ግን እዚ ሀገር የሚለበሰው ሽፍን ጫማ ነው ና እንደዛ ጫማዎች ሰባት መቶ ብር እዛ በሰላሳ ብር በምናምን የምንገዛቸው እዚህ ግን ጥንካሌነት አላቸው እኛ ሀገር የሚሰራው ጫማ ደግሞ ታቁታላችሁ ጭቃ የተለያዩ ነገሮች ይችላል ከአለብ ሀገር ግን ጫማ ብለን ስንገዛ ሳምን ሳንለብሰው ነው ተቆርጦ የምንጥለው ማለት ነው እና ሶሉ የዛ እና የኛ አይመጣጠንም ያው የሀገሩም እንትን ሰሪው ራሱ ቢሆን ከውጭ ራሱ የመጣ ቢሆን ኳሊቲ አሁን ከዱባይ ከምናምን የመጣ ከሆነ ኳሊቲ ነው ትንሽ እንኳን ከሳውዲው ትንሽ ይሻላል እንዲሁም በአትላንትና ምን አሉኝ መሰላችሁ ከሳውዲ እቃ ከዱባይ እቃ እንደውም የሳውዲ እቃ ይሻላል ዱባይ እንትን ስለበዛባት ነጋዴዎች ስለሚበዛ በአሁኑ ሰአት ጥራት ያለው እቃ አያቀርቡ ምናምን አሉኝ ማለት ነው እዛ የሆነ የኬክን ትልድ የሳውዲ አሪፍ ነው የዱባዩ ከሆነማ አሪፍ ነው ብዬ ስላቸው እንዲሁም ከዱባዩ የሳውዲ ነው የሚሻለው ነጋዴ ስለበዛ ዝም ብሎ ነው ምናምን አሉኝ ማለት ነው ብቻ ይኸው እንደምታዩት በጣም ደስ የሚሉ ልብሶች አሉ ብራችሁ አትጨርሱ ውድ የሀገሬ ልጆች ሰርቶ መኖር በሀገር ነው የሰው አገለሰው ነውእና ነው አላ ሀገራችን ሰላም አድርጎ ሁላችንም ለሀገራቸው ለሀገራችሁን መብቃት የምትፈልጉት አላ ለሀገራችሁ ያብቃችሁ እንሻአላ አላ ሀይሩን ያምጣልን ሀገራችን ሰላም ያድርግልን ስደት ላይ ያሉ የተጨነቁ የተጠበቡ